ጤና ይስጥልን የጤና ጥበብ ተመልካቾቻችን፣ ስሜ አማኑኤል ጻይ ይባላል። በዘውዲቱ መታሰቢያ ሆስፒታል ውስጥ የላብራቶሪ ባለሙያ ነኝ። ዛሬ ተመልካቾቻችን በቤት ውስጥ እንዴት የእርግዝና ምርመራን ማድረግ አለባቸው የሚሉትን ነገሮች በተግባርም አንዳንድ ነገሮችን ደግሞ አነሳላችኋለሁ። የእርግዝና ምርመራ ብዙ ጊዜ ሴቶቻችን በላብራቶሪ ውስጥ ከሚሰራላቸው አብዛኛውን ከሚወስደው ምርመራ ውስጥ አንዱ ነው። ይህ የእርግዝና ምርመራ ብዙ ጊዜ መቼ ነው መደረግ ያለበት? እርግዝና ተፈጥሯል ተብሎ ከታሰበበት ከ7 እስከ 14 ቀን ባለ ጊዜ ውስጥ መደረግ አለበት። ከ7 እስከ 14 ባለው ጊዜ ውስጥ በላብራቶሪ ውስጥ በምንመረምርበት ጊዜ ይህንን እርግዝና መኖርና ለመኖሩን ልናቅ እንችላለን። ከ7 እስከ 14 ባለበት እርግዝና በተፈጠረ ከ7 እስከ 14 ባለው ቀን ውስጥ በሰውነታችን ውስጥ የሚመረት ሆርሞን አለ። ይህንንም ኤችሲጂ ሆርሞን እንለዋለን። ላብራቶሪ ውስጥ የምንመረምረው ይህንን ሆርሞን ነው። ይሄ ሆርሞን በሽንት ውስጥ ከ7 እስከ 14 ቀን ባለው ውስጥ ይገኛል ተብሎ ይታሰባል። ይህን ምርመራ ታካሚዎቻችን በቤት ውስጥ ለማድረግ በሚያስቡበት ጊዜ እቃዎች ያስፈልጋሉ፣ መመርመሪያ ኪቶች ያስፈልጋሉ። እነዚህም በማሟላት ታካሚዎቻችን ለራሳቸው ቤት ውስጥ ይህን ምርመራ ማድረግ ይችላሉ ማለት ነው። ይህ ምርመራ በምናደርግበት ጊዜ በዋናነት ናሙናውን የምንወስድበት ወይንም ደግሞ ናሙናውን የምንቀበልበት እቃ ያስፈልገናል። ብዙ ጊዜ ቤት ውስጥ እንደነዚህ አይነት እቃዎች ላይኖሩ ይችላሉ። ግን አይዲያሊ ወይንም ደግሞ እነዚያ እቃዎች ሊይዙ የሚገባቸውን ባህሪ የያዘ እቃ ሽንቱን ወይንም ደግሞ ናሙናውን ለመቀበያነት መጠቀም እንችላለን። ሽንት የምንቀበልበት የናሙና እቃ ከብናኝ ከአቧራ ንጹህ መሆን መቻል አለበት። እንዲሁም ጎርጎድ ብልሆ ሽንቱን ሊይዝልን የሚችል መሆን አለበት። ሌላው ማፍሰስ የለበትም፣ የማያፈስ የሽንት መቀበያ እቃ ሊሆን ይገባል። ሌላው የመመርመሪያ ኪት የምንለው ነው። ይህን ኪት ከፋርማሲ በመግዛት ታካሚዎቻችን ለራሳቸው የእርግዝና ምርመራ ቤት ውስጥ ማድረግ ይችላሉ። ይህንን ኪት በምንገዛበት ጊዜ መሰረታዊ የሆኑ ቼክ ልናደርጋቸው የሚገቡ ነገሮች አሉ። ከነዚህም መሀል አንደኛው የመጠቀሚያ ጊዜው ማለፍና አለማለፉን ማረጋገጥ ይኖርብናል። የመጠቀሚያ ጊዜ ማለፍ አለማለፉን ከኪቱ ወይንም ደግሞ ከመመርመሪያ መሳሪያው ጀርባ ላይ ብዙ ጊዜ አምራቾቹ ስለሚገልጹልን ያንን ገልበጥ አድርገን አንብበን እንጠቀምበታለን ማለት ነው። አሁን ይሄ እኔ የምጠቀምበት የመጀመሪያው ነገር ማድረግ ያለብኝ የመመርመሪያ ጊዜው አልፏል አላለፈ የሚለውን አረጋግጣለሁ። እዚህ ጋር እንደሚታየው የመመርመሪያው ጊዜ ያላለፈ መሳሪያ ነው። ስለዚህ ይህንን ለምርመራ መጠቀም እችላለሁ ማለት ነው። ከዛ ምንድን ነው ማድረግ የሚጠበቅብኝ? መጀመሪያ የመመርመሪያ መሳሪያውን ከታሸገበት እቃ ውስጥ ከፍቼ ማውጣት ይኖርብኛል። ልክ እንደዚህ ከፍተን ስናወጣ ሌላው ምንድን ነው ማድረግ ያለብን? ጠፍጣፋ ወይም ፍላት ሰርፌስ ላይ ነው ልክ በእንደዚህ አይነት ሁኔታ ማስቀመጥ ያለብን። ልክ እንደዚህ አድርገን እናስቀምጠዋለን። ከዛ በኋላ የመጣውን ሽንትን ከፍትና እዚህ ጋር እንደሚታየው የመመርመሪያ መሳሪያው የራሱ የሆነ ምን ያህል ናሙና መጠቀም እንዳለብኝ ወይንም ደግሞ እስከ ምን ያህል ድረስ መንከር እንዳለብኝ ጠቋሚ ከለሮች አሉት። እዚህ ጋር ቀስት አለች። እሷን ቀስት በመከተል ያመጣነው ሽንት ላይ ልክ እንደዚህ አድርገን ለአምስት ሰከንድ እነክረዋለን። ለአምስት ሰከንድ ከነከር ነው በኋላ ሽንቱ በመመርመሪያ መሳሪያ ውስጥ መሄድ ይጀምራል። ያን ስናይ ያን ሽንት መመርመሪያ አውጥተን እቃው ላይ እናስቀምጠዋለን። ከዛ በኋላ እንደየ መመርመሪያውን ኢንስትራክሽን ማኗል የምትላለች ወይንም ደግሞ ደንቦች አሉ። እንደየ ደንቡ እስከ ምን ያህል ደቂቃ መቆየት እንዳለብን በሱ በመመሪያው በመመራት ደቂቃዎች እንጠብቃለን። በአጋጣሚ ይሄን እየጠቀምኩበት ያለው መሳሪያ 5 ደቂቃ ነው የመመርመሪያ ጊዜው። ስለዚህ ልክ እንደዚህ አድርጌ ከነከርኩኝ በኋላ 5 ደቂቃ ሰዓት ይዤ እጠብቃለሁ ማለት ነው። ከዚህ በተጨማሪ እርግዝና ያው እንደሚታወቀው በተለያዩ አይነት ሁኔታዎች ሊፈጠር ይችላል። መሰረታዊ የሆነው ነገር ግን ታካሚዎቻችን እርግዝና አለው ብለው ራሳቸውም በጠረጠሩ ሰዓት ወደ ጤና ተቋም ሂደው ይህንን ምርመራ ማድረግ ይኖርባቸዋል። ወይንም ደግሞ ቤት ውስጥ ይህን ምርመራ አድርገው የውጤታቸው እርግዝና መኖርን ካሳየ ወይንም ከጠቆመ ለተጨማሪ ምርመራ ወይም ለነፍሰ ጡር ክትትል ወደ ጤና ተቋም ማምራት ይኖርባቸዋል ማለት ነው። አሁን ያው እንደሚታዩት እዚህ ጋር የመመርመሪያ መሳሪያውን ሽንት ውስጥ ነክሬያለሁ። በተገቢው አቀማመጥ ሁኔታ አስቀምጨዋለሁ። ከዛ በመቀጠል የሚያስፈልገውን የመመርመሪያ ሰዓት እየጠበቅኩኝ ነው። የኛ መመርመሪያ መሳሪያ በአጋጣሚ 5 ደቂቃ ስለሆነ 5 ደቂቃውን እየጠበቅኩኝ ነው። 5 ደቂቃ ከሞላ በኋላ ውጤቱን አነባለሁኝ። ውጤቱ እንዴት ነው የምናነበው? በሽንት ምርመራ ላይ በዚህ የእርግዝና ምርመራ ላይ 3 አይነት ውጤት ሊመጣ እንደሚችል ይገመታል። አንደኛውም 2 መስመር ሊያሰምርልን ይችላል። የመመርመሪያ መሳሪያችን 2 መስመር አሰመረ ማለት ይህም በሽንት ውስጥ ኤችሲጂ ሆርሞን የምንለው ተገኝቷል ማለት ነው። ያ ማለት
የምትመረመረዋ ሴት በምትመረመረዋ ሴት ነፍሰ ጡር መሆኗን ያሳያል ማለት ነው። ሌላኛው ልናገኝ የምንችለው ውጤት አንድ መስመር ሊያሰምርልን ይችላል። ይሄ አንድ መስመር ማለት በሽንት ውስጥ ይሄ ሆርሞን ወይንም ኤችሲጂ የምንለውን ሆርሞን አላገኘንም። ያ ማለት ሴቷ ለጊዜው እርጉዝ አይደለችም ማለት ነው። ይሄ ምንድን ነው? ብዙ ጊዜ ታካሚዎቻችን ምን ያጋጠማቸዋል? አንድ መስመር አሰመረ ማለት ከነጭራሹ እርግዝና የለም ማለት ላይሆን ይችላል። ያ ምንድን ነው የሚያሳየን? በዚህ ውስጥ የኤችሲጂ የምንለው ሆርሞን አለመገኘቱን እንጂ እርግዝና ለመሆኑ አለመኖሩን ከነ መጨረሻው የሚያረጋግጥ ምርመራ አይደለም። ስለዚህ ለእርግዝና የተጋለጥንበት አጋጣሚ ካለ ራሳችንን ሌሎች ተጨማሪ 7-14 ቀን እንጨምርና እንደገና ይህን ምርመራ ማድረግ ይጠበቅብናል ማለት ነው። ሌላ ሶስተኛው ውጤት በመመርመሪያ መሳሪያችን ላይ ምንም አይነት የከለር ቼንጅ ወይንም ደግሞ ምንም አይነት መስመር ላናይ እንችላለን። ይህንም መስመር አላየንም ማለት ይሄ የሚጠቁመን የምንጠቀምበት የመመርመሪያ መሳሪያ እየሰራ አለመሆኑ ነው የሚነግረን። ስለዚህ ምንም አይነት መስመር ካላየን የመመርመሪያ መሳሪያችን ላይ የተጠቀምነው መሳሪያ ብቃቱን የጠበቀ ወይንም ጥራቱን የጠበቀ አይደለም ማለት ነው። ሌሎች መሳሪያዎችን በመግዛት መጠቀም እንችላለን። እዚህ ጋር በተጨማሪም እንደ ማስገንዘቢያ የሚሆነው ምንድን ነው? ሁለት መስመር አሰመረ፣ አንድ መስመር ማሰመረ የመመርመሪያ መሳሪያችን፣ አንድ መስመር ግን ማስመር የግዴታ ነው። ይሄ አንድ መስመር የሚያሰምርበት ሁኔታ የመመርመሪያ መሳሪያችንን የጥራት ሁኔታም የምንመረምርበት መንገድ ነው። ያ በተጨማሪም ሁለት መስመር ሲያሰምር በሽንታችን ውስጥ የሚገኝ ሆርሞን አለ ማለት ነው። ያም ደግሞ የእርግዝና ጠቋሚ ይሆናል ማለት ነው። እሺ ተመልካቾቻችን፣ አሁን የያዝነው 5 ደቂቃ ሞልቷል። ስለዚህ የታካሚያችንን ውጤት እናያለን ማለት ነው። ውጤቱን በምናይበት ሰዓት ካሜራ ላይ እንደምትመለከቱት አሁን በአጋጣሚ የታካሚያችን ውጤት በሽንቷ ውስጥ የእርግዝና ሆርሞን ምንለው ወይም ኤችሲጂ ምንለው ሆርሞን ተገኝቷል፣ ወይም ደግሞ ነፍሰ ጡር ነች ማለት ነው። ይህንን እንዴት ነው ማወቅ የምንችለው? በመመርመሪያ መሳሪያው ላይ ሁለት አይነት መስመር ብዙ ጊዜ በቀይ ነው የሚሆነው። ሁለት አይነት መስመር ካየን እርግዝና መኖሩን ይጠቁመናል። በመመርመሪያ መሳሪያችን ላይ የምናየው መስመር ደግሞ አንድ ከሆነ እርግዝና አለመኖሩ ነው የሚጠቁመን። ሌላኛው ደግሞ ልናገኝ የምንችለው ውጤት በዚህ በመመርመሪያ መሳሪያችን ላይ ምንም አይነት የከለር ቼንጅ ወይንም ደግሞ መስመር ላናይ እንችላለን። ይሄ ማለት የተጠቀምንበት የመመርመሪያ መሳሪያ ጥራቱን የጠበቀ አለመሆኑን የሚያሳየን ነው። እንደዚህ በሚሆንበት ጊዜ ታካሚዎቻችን ወይንም ደግሞ በቤት ውስጥ ይህንን ምርመራ የምትሰሩ እህቶቻችን ራሳችሁን ወደ ጤና ተቋም ወስዳችሁ ምርመራ ማድረግ ይኖርባችኋል። ወይንም ደግሞ የተጠቀማችሁትን የመመርመሪያ መሳሪያ በመቀየር እንደገና ይህን ምርመራ ማድረግ ይኖርባችኋል ማለት ነው። በይበልጥ እዚህ ምርመራ ላይ መታየት ያለበት ነገር ከለር ፈጥሯል አልፈጠረም የሚል ስለሆነ፣ ሌላ ጊዜ የሚያጋጥመን ነገር ደግሞ የከለሩ ድምቀት በጣም ፈዘዝ ያለ ድምቀት የሚያጋጥመን ጊዜ አለ። ይሄ በሚሆንበት ጊዜ አጠራጣሪ ይሆናል። እርግዝና መኖርና ለመኖር ለመናገር አጠራጣሪ ስለሚሆንብን ምንድን ነው የምናደርገው? እርግዝና አለ ብላ ያሰበች ሴት የመቆያ ጊዜዋን ጨምራ ወይንም ደግሞ እስከ 3 ሳምንት ድረስ ጨምራ መጣ ራሷን ቼክ እንድታደርግ ነው የምንመክረው። ስለዚህ እነዚህ ውጤቶች በእርግዝና ምርመራ ጊዜ ሊያጋጥሙ የሚችሉ ስለሆኑ ጥንቃቄ በማድረግ ቤት ውስጥ ራሳችንን መመርመር እንችላለን ማለት ነው። እሺ ተመልካቾቻችን፣ እስካሁን የነበረን ቆይታ መልካም ነው። የሽንት ምርመራ በምናደርግበት ጊዜ ተገቢውን ጥንቃቄ ማድረግ አለብን። አሁንም ቅድም እንዳነሳሁት የምንጠቀማቸው የመመርመሪያ መሳሪያዎች ጊዜ ያላለፈባቸው መሆኑን ማረጋገጥ መቻል አለብን። አጠራጣሪ ውጤት ወይንም ደግሞ በእኛ ለመለየት የሚያስቸግር ውጤት ሲገጥመን ወደ ላቦራቶሪ በመሄድ ተገቢውን የሆነ ምርመራ ማድረግ አለብን። ቤት ውስጥ ግን ቀለል ባለ መልኩ ይህን ምርመራ ራሳችን እንዴት መስራት እንደምንችል አሁን እንዳሳየኋችሁ ነው። ራሳችሁን በመከላከል ይህን ምርመራ ማድረግ ትችላላችሁ። ስለነበረን ጊዜ አመሰግናለሁ።